يكون مسكينك يعني مرة في علاجين تبكلي شون بيه نقر كبوليتيكا غاكا تيازة باشي برتاني نتفرجين سكلاتن داي فردب انجدي من تارقوا اللي جيزيو ينانو انا بفاتر من المسلين انت سننا قربي كفتي لنا رم تورو تينا ميلا هندي تاوان سويي ليلا نقر وساعت تكتتين انت لقن زمي هني هاي من ياسقب القبار كباكي بلاي قنزب الله لكا يسيراوت انساشان تونانو ها بقى نقرون تدرادرن بددر مجرس نمشانا السون وين بي توردك زك زك وسيلت قلتو اونتو تنا قرال معنا باتو نمي قرفي نانتا انتي اركلت فترو عندو لجي نتقاتو نياري يقزا قواد دنيا بيت لتنتق مسلوي وين ايكو دي أنت فرد جيتا قايقن عن شو مانش أنا إسلام تنون دزي بيجك أنو يروت كуч أنو تشرم بكنيو يا تاب بس كونينين إن داترسو من نفكر أزاندي عند تيجي التيكش ياكي نعمل سكفلك ذات مرت بيتي دشي قال تفتف بل هاندو ما تافف ان دارقب افكر ان شاء الله يونك جل بيتينا اصبرك سرا مفتات اندزي ادرقال اند ايتشي صالج تمرت طوالي متجنق سيغبات بانتا قداي تتجنق من البات عند كان كله نغير طرو يوانال يوم المفتي سلاجن يالكر يا من مفتي أنا ماتين بيون سلامهن على النساهم أباكش إني أبى في تون وندم من مدرش نيل إن أنت مونا أكتر إن أنت لنت وإيه النهال من الرجين ومتت ألين عندي لما نروح ودك مود جنكني سيدي ما فيها وتشلو شي جزي اتفنا ميبلتات شكاينة آمين دافش عدلك نكست ويك تمتعتش عندما تاكسي سرقك انا عشان نوصنان مقاوات بطاهم جسلان بروكي واندبلي I feel good You look great I like you I can't wait So catch me if I fall بروكي كازي بوهالا من ماينت قدر والقير كان دور بوهالا دقمو ندمت ايو اللي قالي ايو بش اندوم خاهم بوهالا اندات بش تسامين ياليش قدر المقبات تشاليش ازي سلك لأي دقمش اندات دقمو اني ايما من الكلم قوي هاو اندقمو من تفترة أنتيليش كون جانا جارجنس أنتي كن مانش سكي ورسالة رسمندي سرعتني أنا نش سرعتني أنا ناو لا أنت كبر لا المتنة لا سرعتني أنا مكوسون وفكرة زومي على ماله ميستن سرعتني أنا نش كمالة تشيل ليلا وش تاني سكي سرعتني أنا نش ميستر إيه بتسوى متقبك أو فكرته ولا باريهم من أبلك الفكرة أنا يقول لي روزان فكر عوض الشيء كله بيلي تلوسي يعني. كان قد حالنا وتشامل طولة. من؟ كله نبلا قارين يتو كنت كله فكر بيه. يا أوف قارين مجن على قني وتر. تعال لي كذي بولا. من على لي. لما بيجي لما نوراو. ما ذا هم نقدر خاطر ولما نوران لو راسينا تفعل لو تندي بنرجع ترى قني. كون لما يدش على السكونة. بركي ناس تاني. على ستر. لا. ولاد نفسها تبغاك من ولاد شي يعرف شلون قالين
አባቴ ቢኖር በጣም ደስ ይለኝ ነበር። አንቺና አባትሽ በጣም የምታስቀኑ ናችሁ። እናቴ እንደ ተወለድኩኝ ጥላኝ እንደሄደች ነው አባቴ ነገረኝ። እማዬ እስከ ዛሬም እንዳትጨነቂ ብዬ ነበር ዝም ያልኩ። አሁን ግን በቃ ሁሉንም ነገር ማወቅ አለብኝ። አባቴ ምን ሆኗል? አባቴ አለ ወይስ የለም? ቃል ነበረን እኮ ባንቺ። ቃል እንደዚህ ቀላል ነው እንዴ? እኔማ ምን አሰብኩ መሰለሽ? እኔ እና አንቺ እየተነጋገርን እናትሽንና አባቴ እንዲቀራረቡ ማድረግ። ይኸውልሽ፣ እምቢ ካልሽን ግን አናቱን በሆነ ነገር ተርትሬልሽ እጄን ለፖሊስ እሰጣለሁ። እሷ ደግሞ መቼም እናትሽ አትሆንም። ሞቼ እቀበራታለሁ እንጂ ያረመኔማ አይደለም ባሌ፣ ጓደኛዬ ምንም ሊሆን አይችልም። እመኚኝ፣ ማንም ምንም እንደ ወላጅ አባት ሊሆን አይችልም። አንተም አትረባ ልጄ ስትል እንኳን ትንሽ አታፍርም? ምንም አማራጭ አልነበረኝም። ገና በልጅነቴ ነበር አባቴ እናቴን ታመመች ብሎ ጥሏት ሄደ። ቁርስ ደርሷል፣ ደሞ እኔ ማጎርስ። ለምን ገብቶ አረፋ ይሉ? ምን እጠብቀዋለሁ እኮ። እዚህ ቢሮ በማቃጠር ሳይሆን ስራ በመስራት ነው። እሺ የሚቆየው እዛ ጋር ተቀመጥ። ታሪክሽ ከኔ ታሪክ ጋር ይመሳሰል። እኔ ለሱ የሚገባ አይነት ሴት አይደለሁ። እኔም በጣም ነው ሙድ። በድጋሚ መጎረት አልፈልግም። ሁሉም ነገር የነሱ ምስ እሱማ ሁሉንም ነገር ነግሮናል እኮ። እንድናወራበት ፈልጋለሁ። አልተመቸህም እንዴ? ግን ሌላ መቀየር እችላለሁ። አሁን ማንም እንደዚህ ስትሆኛለች። አንተ ምንም አያገባ። ማን ያለ? ደግሜ ላይሽ አልፈልግም። በጣም ይቅርታ። ተዋት አልኩ ተዋት። መቼ መቀላላችሁ? ባለጌ ርቁ የቀበላችሁ ምንም ንግግር አለ። ይሄ ለአንተ የከፈለችው መስዋዕትነት ነው። አዎ ያልቹ በሰላም ነው? ቆይ ግን እኔ ምን አድርጌው ነው እሱ ደስ የሚጠላኝ? እኔ ልመና በጣም ነው የሚጨንቀኝ። አይዞ ተመስገን፣ ሁሉም ነገር ቀስ እያለ ይስተካከላል። ከአባቴ ጋር ተጣላ። የራኔ አንተ ልጅ ነች እንዴ? አንቺ ከኔ መረቅ ትችያለሽ? አልችልም። ጽናት ተሳዝነ ማንም ምን ይናየው እንደዚህ አልነበረችም። ምን ብዬ ልጸል? ከዚህ ልጅ መራቅ አለብሽ። ምን አለ ደስተኛ ቢሆንልኝ። ዝም ብለሽ እኮ ነው የምትጓጉ። ዴ ብላን ዴ ዴ ምናልባት ከቆሸሸ ልብሳችን ውስጥ ንጹህ ማንነት ይኖረን ይሆናል። እውነተኛ ደስታ ያለው እዚህ አይደል እንዴ? እንዴ! ወይ ሁሉንም እዚህ መጡት። እንደዚህ ነው የምትጫወቸው? ለምድሮ ልቤ የሚመታው ላለው ለካን ታጠገቤ ስላለ ነው። ተደደደ ወይ ህፃን ህፃን አልካት። ጅማ ህፃን አይደለችም። ውስጧ ባይ ነው አሮጊት ሴትዮ አሉ። አነጋገሯን አታየውም እንዴ? ይሄ እንዳንቺ በግረሱ በምናም በስቃይ ትጨምላለቁ የሚመጣ ስራ አይደለም። ሌባ ሌባ ዘርቀውም። እሺ እየሄድሽ ትተዋወቃላችሁ እንዴ? ስጋ ልንበላ ነው።
ምን እንደምትሰራ ታውቃለህ? ወሽ ወጥተኛል ኩኮ ቆይ ምን ላርግ? አቤት ጌታዬ እኔ እንዳደረክ ለማን አድርገ ቤተሰቦች የአዲስ አበባ እንግዲህ እንደዚህ ሩቅ ነው እንዴ? ወደ ውጭ ሀገር ለመሄድ እንዳሰብ ሰምቻለሁ። የመረሽን ተናገሪ። ካናዳ እንዴት እንደናፈቀች። ለዛ ነው ያልከበርሽ። እኔ በቤተሰብ ገንዘብ መታበያ አልፈልግም። ደግሞ ምግብ ቀርቦ ልመና። ወዱ ግን ምንም ቂም የለበት። ከመናገር ግን ወደ ኋላ አይደል። ጥሩ አደረግሽ። ደውሻ ጎትቼ ነበር ከቤት ማባረር ማማት ምጥጣ። እቺ ልጅ ባለችበት ቦታ እንደው ምን ያንሳ? አንተ እንዴት ነው የምትናገረው? እንደዚህ ስለማልቻው አድነው ይመስል ባይን ከተል ክብሬያቸዋለሁ። ሞት ግን እኮ እንዴት ጨካኝ ነው። አንተ ግን ሞትን ገደልኩ አካል። የሰው ልጆችን ሲፈጥር ኢትዮጵያ ሀገራችን የማንንም ሀገር ግፍ የማንንም ሀገር የበላይነት የምትቀበለው አይደለችም። ስኮር ወዳ በአድዋ ጦርነት ጊዜ ብዙ የካረቢያን ሰዎች እንደነበሩም ሰምቻለሁ። ከዚህ በፊት አውቃለሁ። ለዚህም ነው በክብር ማናገር። ሲ We don't have nothing. Why did Rasta? Far, far away, our mother Africa. Care for you and you and yours. በዓለም ዙሪያ ያሉ የተጨቆኑና የተወረሩ ሀገሮችን ነጻ ወጥተው ማየት ህልማችን ነው። አሁን የምነግርሽ ወታ ትልቅ ሀብት አለ። እሱም ይገባው ላንቺ እንጂ ለአባትሽ አይደለም። ይልማ ማለት ከተማችን ላይ አሉ ከተባሉ አረመኔ ጠበቃዎች ውስጥ አንዱ ነው። በማያገባ ጥልቅ አትበል። እሷ ምንም ነገር አታውቅም። አንተ የምታውቀውን ብቻ ነው የምታውቀው። ሽጉጤን ካስቀመጥኩበት ወጣትቸው ሁልጊዜም ትላልቅ ነገሮች በትንሽ ቃላቶች አይገለጹም እያለ ይነግረኝ ነበር። የሆነ የተወሳሰበ ነገርማ አለ። በተማርኩበት ትምህርት ስራ ተቻለሁ አይደል? ዝቅ ብዬ ወርጄ የቀን ስራ መስራት ምንድን ነው ጥፋቱ? እሺ ንገረኝ። ስምሽና ገጽሽ አይገናኝ። ማን ነው? ወላሂ ወሩቱ ሀውኝ በቃ አጫውታችኋለሁ። በጫወት ተጫወት ላጫውታችሁ ጫዋታ አልማስ ያሁንን ሁሉ በደል ይቅርታ እንደው የሚሽረው ይመስልሻል? እንኳን ደስ ያለ እንኳን አውሮድ ሳለ እንኳን አውሮድ ሳለ። ድብቅ ፍቅር ውስጥ እኮ ነው ያለሁት። እዘንልኝ። ምን አለበት እንደው በቀረብኝ ፍቅር ድህነትን
ቻውቹ ማለት አይደል? እኔ ሙስና በታም እያልከኝ ነው? እኔ አላልኩ። ማስረጃዎቹ ግን እያሉ ነው። እኮ አንቺ ተንካራው ነው። ወንድ ልጅ ካለ ደብስቲ እሺ አንቺ ብቻ ተከራ ምን ይሆናል ወንድ ልጅ አይደል አንቺ መጀመሪያ ለምን አነገርከኝ ነበር ምን ብዬ ልንገር ፍቅረኛዬ ነች ቅምጤ ነች ብዬ እንደናገር ነው ቃል ገባልሻል። ቺርስ። ዞር ዞር ብለህ ቢጤና አትፈልግም? የኔ አዳም ገና አልተፈጠረም። ምን? መነጋገሩ ይቴል። ሚኪ ነው አይደል? የኔ ፍቅር በእናት ዛሬ ቶሎ ነው? ባልና ሚስት በእኔ ዙሪያ ስትመካከሩ ነው ያደራችሁት ማለት ነው? እስኪ ለማናገር ሞክራለሁ። አረ የሆነ ሰይጣን ነገር ነው። ወንድም የቀመሰው ነው የማይመስል። ቀልድ አይጠገብም። የኔ ሚስት ታኒ ምን? ምንድን ነው አንተ እንደዚህ የምታከብድ? አረበሽኳችሁ መሰለኝ። ምን ሆነሽ ነው? እንደ ልብ መፈጨት አትችልም ብዬ አይደለም? በልበል እኔ እንደዚህ አይነት ጨዋታ አልወድም። እሺ እዛው የለመድክበት መቼም አባሮኝ አንቺ ጋር ልሆን የመጣሁት እንዳትለኝ። ለመነጋገር ዝግጁ ነው። ጠብቅ። ምን ያስቆጣል ታዲያ? አንተ